عندما كنا لما تجني ميسفر لقط المسار وتشولو أموال تريازون أشوم بيا مكانيكو إجكا منوك أشوم مفتشاو تشانستو وسبسبنا زمناوي سكهونو تي تكنولوجي يبلشت مفتشا كمبيوتر وش درس خلونا ما أموال تريازون أشوم سمانيا صوست بمتو يميونو تمكينوش تقنو ودام انقر يمي ملسو مساريا النزيه بالنزيه مكينوش لا يمي قد أموت مساريا وشنا تشو ايدي اسين كمان ننيوم ليلا يشكر كاريوش كلب يمي ليو ليلا منقر على النيهي بيج عمل اكت يمي كساتوت بمدر لي بيجام ميدلم با اوتو بانو لي مكينوش يمي كان فوبتن فتنت كغمتس الناس قبا عدقاوش بمي كسطو جزي جيغا سك اكي مهونا تشون مغمت هاك اتوتن بنزي اسك اكي عدقاوش مكنيات سلاسا سدست يه اي دي اي سي هليكوبتروش بمولاو جرمن استراتيجيك بوتاوش تمرت اولا تشو باتت انكاك تسمارتو لما ننيوم تري اسرا مسدكي كاوتشوست بيشال كزيابا نسا جزيوست لمدرس تزاقاشتو يتبك اللو تزاقاشتو متبك بتشامسهون አደጋ የደረሰባቸውን መንገደኞች አንስተው በቅርቡ ወደሚገኘው የድንገተኛ አደጋ ሆስፒታል ለማድረስም ዝግጁ ሆነው ይገኛሉ። ይህ የአደጋ ጊዜ ጥንቃቄ ስርዓት ውጤታማ ሆኖ በመገኘቱና በርካታ ህይወትን ከመውት በመታደጉ ይህ ጀርመናዊ የአደጋ ጊዜ ጥንቃቄ ስርዓት ሌሎች ሀገሮች እየቀየዱት በአለማችን ብርቱ ብርቱ ሀገሮች በብዙም ስፍራ እየተስፋፋ ይገኛል። ያም ሆኖ ግን ይህ ልዩና ድንቅ የአደጋ ጊዜ ጥንቃቄ የኤዲኤሲ ሄሊኮፕተር ቶርዋሪ ሰራተኞች ፍጥነት የሚያስከትለውን አሰቃቂ ውጤት በየጊዜው ከመመልከት አላዳናቸው። ፓይለት ሮላንድ ቤኒንግ ቀደም ሲል ሲያወጋን እንደነበረው 180 ዲግሪ ዞሩ ለመወንጨፍ ይበቃ ዘንድ አንድ አጭር መረጃና ከዋናው የስምሪት ጣቢያ የምትመጣለት አንዲት ቀጭን ትዕዛዝ ብቻዋን በቂ ናት። سفراون بزي جي بي اس ماشن لاي كاملكتكو بوهالا يبوتاو كارتا مسل وده سفراو ستقا ماشنو دمز انجاز سمان يادرقال من كاسكو بوهالا بكت اتا وده هيليكوبتري قبتشي عدقا وده درسل بسفرا برالو بزي جيزي لزي سرايتا مدبوسو وده دنگتن يادقا مكلاكيات عبي ودولنا يمياسفر لقو من رجاي سات عجوال بمج عرشام عن هلوم ناقر زي جيوس لهونا مبرار تيشلال له يميل تقزازي درسنيا እኛም በቀጥታ ወደ አደጋው ስፍራ እንበራለን። ይህ ሁሉ እስኪከናወን የሚወስድብን ጊዜ 2 ደቂቃዎች ብቻ ናቸው። ይህ ዶክመንተሪ በሚቀርጽበት ጊዜ ፓይለት ቤዲንግ እና ዶክተር አንገሊካ ግሩነስ የአደጋ ጊዜ ጥሪ ደረሳቸው። ቤዲንግ እንደነገረንም በጥቂት ደቂቃዎች ውስጥ ቡድኑ በፍጥነት ምክንያት ወደ ተከሰተ ከፍተኛ አደጋ ሲወረወሩ ለማየት ቻለን። የሚበሩት የኦቶባኑን መስመር ተከትለው ነው። በዚህ መንገድ አደጋው ወደ ደረሰበት ስፍራ በሚበሩበት ጊዜ ያለ ጥርጥር ቀደም ሲል ያሳለፏቸው አጋጣሚዎች በአእምሯቸው መመላለሳቸው አይቀርም። ፓይለቱ አደጋው የደረሰበትን ስፍራ ከላይ ወደ ታች ሲመለከት ከኦቶባኑ ቀጥሎ በሚገኝ አንድ መጋቢ መንገድ ላይ መሆኑን ማየት ቻለ። ይህች ቀን በርግጥም ከነዚህ አሰቃቂ ቀናት አንዷ ነበረች። ያደጋውን ሁኔታ ዶክተር አንገሊካ ግሩነስ እንዲህ ሲሉ ይገልጹታል። ወደ ስፍራው እንደደረሰን አንድ መኪና ከአንድ ዛፍ ጋር ተጋጭቶ ነበር። መኪናው ሙሉ በሙሉ ከጥቅም ውጪ ሆነ። ይህች መኪና 3 ሰዎችን ጭና ነበር። ሁለቱ ወዲያውኑ በዚያው ስፍራ ሄደታቸው ሲያል አንድ ሰው ከፍተኛ ጉዳት ደርሶበት በቢጫዎቹ አማካኝነት በቅርብ ወደሚገኝ ሆስፒታል ተወስዷል። ይህች ቀን በዚህ በፍጥነት በመንዳት ፍቅር በተለከፈ ባህል ውስጥ ለቢጫዎቹ መልአክት የፍጥነትን ዋጋ ከሚያዩባቸው ሌላ ልብን ምትሰብር ቀናት አንዷ ነበረች። ፓይለት ሮላንድ ቤኒንግ በዚች ከባድ የሥራ ቀን ያሳለፈውን እንዲህ ሲል ያስታውሳል። የሰው ልጅ እንዳልነበር ሆኖ እግሮቹና እጆቹ ተገነጣጥለው ስትመለከት አንድ ህፃን በእቅፍህ ውስጥ ህይወቱ ሲያልፍ ስትመለከት ዝም ብለህ በውስጥህ መያዝ የለብህ። ወደ ውጪ ልታወራው ያስፈልጋል። ምክንያቱም የተሰማህን አሰቃቂ ስሜት ከውስጥህ እንደማውጣት ስለሚቆጠር ስታወራው ጥቂት ቀለል ይልሃል። ነገ
تملسو ود سماي لمنت اكراسون يزغا جزند يهنن ادغا بماورات كوستو يماوطات منجدن مكتل بتشنياو زدي نو بجرمن عندي هاللون اغات امي ود وست اتكبرو يبالال ود وچ لتتنفسو يگبال ود منيتا بمتيدبت غزي يتشاله سميت اندي نورهنا لميقتلو قن سرا زغجو لمهونم يردحال. بتاريخ ودوحالا سن ملكت يه زاري بمولاو جرمن يتغنباو يحياشي كيلومتر يفتنت منغد يتجمرو ده ايروپيانا قطاطر 1913 عام تمهرت باند يمكرا منغد نبر يه 19 كيلومتر يحل رزمت يالو منغد تغنبتو بفتنت منغدنت ماغلغل يجمرو بجرمن دبوباوي كلل نبر. نزيو زمنات يخ يفتنت منغد ينازي بارتي يبروپاغاندا مساريا هونو ماغلغل جمرة كهولتنياو يالم تورنت قدم مبلوم أدولف هتلر النزيهن فتان منغدوش مصفافات جمرة النزيه بروجكتوش تاريا باند بكل باند نياو يالم تورنت يدككون ايكونومي لمنسات بليلا بكل بهزب زند سفيتك أباينتن ملماغينيت يتاك ادو نبرو يهم بچاساي هون የጀርመንን የመንደስና ሃያልነትና የበላይነት ለዓለምም ለማሳየት የታቀዱ ነበሩ። 1942 ዓመተ ምህረት የአዶልፍ ሂትለር መንግስት 3900 ኪሎ ሜትር መንገዶችን ገንብቶ ዋና ዋናዎቹን የጀርመን ከተሞች ከኦቶባን መንገዶች ጋር ማገናኘት ችሎ ነበር። ሁለተኛው የዓለም ጦርነት ካበቃ ከ8 ዓመት በኋላ የኦቶባኑ ግንባታ እንደገና ተጀመረ። ይህ ግዙፍ የፍጥነት መንገድ ከዚያን ጊዜ ጀምሮ በየአመቱ ያደገ አሁን ካለበት ደረጃ ላይ ደርሷል። ይሁንና ይህ መንገድ ከሀገር ሀገር የተገነባ የአርማታ ግግር ብቻም አይደለም። ይህ መንገድ እጅግ ዘመናዊ ከመሆኑ የተነሳ ለራሱ የሚያስብ መንገድ ነው እስከመባል የደረሰ ነው። የዚህ መንገድ የቴክኖሎጂ ረቂቅነት ልክ እንደሚያገለግለው ፍጥነት ከፍተኛና ልዩ ነው። ይህ ከጀርባው የተዘረጋው የቴክኖሎጂ መሰረተ ልማት ባይኖር ይህንን መንገድ ከነፍጥነቱ ለማሰናበት በተገደዱ ነበር። የተወደዳችሁ የአርኪ ካሜራ ተአምረ ኮንስትራክሽን ታዳሚዎች ከዚህ ፈጣንና ምቹ መንገድ ጀርባ የተዘረጋውን ውስብስብ የቴክኖሎጂ የድጋፍ ፍርአትና የተረካውን የመጨረሻ ክፍል በመጪው ሳምንት እናቀርብላችኋለን። አገራችን እየጀመረች ያለችው ጀርመኖቹ ከሁለት ዓለም ጦርነት አስቀድሞ ከ60 አመታት በፊት የጀመሩትን የመሰረተ ልማት ግንባታ አብዮት ይመስላል። ልዩነቱ አላማው ነው። ይሁንና ዛሬ 20000 ኪሎ ሜትሮች የደረሰው የጀርመኑ ፈጣን መንገድ ዝርጋታ የተጀመረው ባንዲት የ19 ኪሎ ሜትር ፕሮጀክት ነው። ከዚያ ጊዜ አንስቶ መጣኑ እየጨመረ የጀርመን ምህንድስናም ከዚያው ጋር አብሮ ያደገና የተራቀቀ ሄዶ ዛሬ ካለበት ደረጃ ላይ ደርሷል። ይሁንና የጀርመኖቹን የመንገድ ምህንድስና ልዩ የሚያደርገው በራሳቸው ጀምረው በራሳቸው አሁን ካለበት ሲያደርሱት እግረ መንገዳቸውን ዩኒቨርሲቲዎቻቸው ድንቅና አስተማማኝ የሆኑ መሐንዲሶችንና አስተማማኝ የሆነ የመንገድ የምህንድስና ዕውቀት ባለቤት መሆን መቻላቸው ላይ ነው። እኛም ከዚህ የረጅም ዘመን የእድገት ጉዞ ብዙ ልንማርበት እንችላለን። በሁለተኛው የዓለም ጦርነት ጀርመን በጦርነቱ በተሸነፈች ጊዜ ይህ ሁሉ የመሰረተ ልማት ግንባታ እነዚህ ሁሉ መንገዶችና አብዛኞቹ የጀርመን ከተሞች የናዚ ጀርመን ጥቃት መራራ ባደረጋቸው አገሮች እንዳልነበር ሆነው ወድመው ነበር። ከጦርነቱ ማግስት በተባበሩት የእንግሊዝ የፈረንሳይ የአሜሪካና የሩሲያ ኃይሎች የመድፍና የአውሮፕላን እንዲሁም የቦምብ ውርጅብኝ ሊወድም ያልቻለ አንድ ነገር ብቻ ነበር። ይህም ባለፉት አመታት መንገዶቻቸውንና ከተሞቻቸውን እየገነቡ ያካበቱት የጀርመን ምህንድስና ነበር። በጦርነቱ ማግስት ከተሞቻቸውን ለመገንባት ሲነሱ ጀርመኖቹ የሚናገሩት አንድ ነገር ነበራቸው። ከተሞቻችንን ልታወድሙ ትችላላችሁ፣ መንገዶቻችንንም እንዲሁ። የጀርመንን ምህንድስና የጀርመንን ዲሲፕሊንና ጥበብ የጀርመንን የእጅ ሙያ ግን ከቶም ልትደርሱበት
كتوم لتافرسو تاتيشلوم يهن بلاو سيابكو اجيك تكيت ليبالو بميشلو عمتات كتمو تشاتشون منغدو تشاتشون يبابور مسمرو تشاتشون النا ليلو تشنم يمسار ثلمات حبتو تشاتشون عشاشلو ملسو غنبو تشو يخ جرمناوي ونينا لخ لستمرن يميقباو عند تلك قوم نگر عال منغدو تشن مغنبات منغدو تشن مغزات عند نگر نو يبابور مسمرو تشنم انديهو منغدو تشن النا يبابور مسمرو تشن يميقنباون يمندس النا تباب مغزات دقمو ليلا نگر نو لاغر يميترف تمنزرو يميالك حاب تمالت ارسونو النا بكت ايو سامن تسكمن نگنين بچر قوي ያርኪ ካሜራ ተከታታዮች ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን በፕሮግራማችን ላይ አስተያየት ካላችሁ TVAR 801 ብላችሁ ላኩልን ፕሮግራሙን በመምራት ከእናንተ ጋር የነበርኩት ሰናይት ሰይፉ ነኝ እስከ ሳምንት መልካም ጊዜ